ኢንስታግራማችን ቼክ እናደርጋለን። እስኪ አሁን ፎሎወሬን አዝዤ ወጥቼ ነበር ቅድም እና ምን ያህል ፎሎወር እንዳገኘን እናያለን። 100 ፎሎወር ነበር ያዘዝኩት። እዚህ ታች ላይ እንደምታዩት 100 ፎሎወር ነበር ያዘዝኩት፣ 100 ፎሎወር አግኝቻለሁ ይላል። ፎሎወር ቼክ አደርጋለሁ ሪሞን አለመሆናቸው። እንደምታዩት ትክክለኛ ፎሎወር ነው። ከ50 ደቂቃ በፊት ነው። በጣም ብዙዎች አለቁ። ላይክ እንዳዘዝኩት ማለት ይቻላል። ኦልሞስት እንግዲህ እንደዚህ ወዲያው የፈለግነው ፎሎወር እንዴት ማግኘት እንደምንችል ደግሞ በዚህ ቪዲዮ በደንብ አሳያችኋለሁ። ሙሉ ቪዲዮን በደንብ ተከታተሉ። ላይቭ ፎሎወር እንዴት እንደምናገኝ አሳያችኋለሁ። ፎሎወራችን እንዴት እንደሚጨምር አሳያችኋለሁ። በቀን ከ300 እስከ 500 ወይም ከዛ በላይ ማግኘት ትችላላችሁ። ስለዚህ በደንብ ተከታተሉ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንዴት ኢንስታግራም ፎሎወራችንን በአጭር ጊዜ ውስጥ በደንብ ማብዛት እንደምንችል ነው። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ኢንስቶል ካደረጋችሁ በኋላ አፕሊኬሽኑን የሚጠይቃችሁ ኮድ አለች። እሷን ኮዷን ማብሪያ አስቀምጥላችኋለሁ ወይ ስክሪን ላይ የምታገኙትን ኮድ ታስገባላችሁ። አሁን ኢንስታግራም አካውንታችን ሊንክ ለማድረግ ሳይን አፕ አድርገን ከከፈትን በኋላ earn coin እንላለን። ከዛ unlimited coin ስለሆነ ሊንክ ኢንስታግራም አካውንት እንላለን። እዚህ የሚያስፈልገን ሁለት አካውንት ነው፣ ሁለት የኢንስታግራም አካውንት። አንደኛው እዚህ ፎሎ የምናደርግበት ነው፣ ሁለተኛው ደግሞ ፎሎ የምንደረግበት። እዚህ መጀመሪያ ላይ ፎሎ የምናደርግበት እናደርጋለን ማለት ነው። ስለዚህ ትንሽ ሎድ እስኪያደርግ እንጠብቀዋለን። እሺ አሁን ሴኩሪቲ ኮድ ልክ ያለው ነው የሚለው። ከዛ ወደ ኢሜይላችን ገብተን ሴኩሪቲ ኮድ እናመጣለን። ሴኩሪቲ ኮዱ እዚህ ጋር አለ። ይሄን ኮድ ከጠየቀን ቦታ ላይ ወስደን አስገባለታለን። አሁን ሰብሚት እንላለን። ኦኬ ፕሮፋይል ፒክቸር አፕሎድ አድርጉ ነው የሚለን። አሁን ፕሮፋይል ፒክቸር አፕሎድ አድርጌ ይመለሳል። ፕሮፋይል ፒክቸርን አፕሎድ አድርጌያለሁ። ስለዚህ አሁን አካውንታችንን ደግመን ሊንክ እናደርጋለን ማለት ነው። እዚህ ጋር የምናስገባው መጀመሪያ ለማስገባት ሞክረን የነበረው ወይም ደግሞ ፎሎ የምናደርግበትን ሁለተኛው አካውንታችን ነው ማለት ነው። ሎጊን እንላለን። እዛ እናስተናበለት። አንድ አካውንት ፎሎ ባደረገን ቁጥር አንድ ኮይን ነው የምናገኘው። ስለዚህ 100 ፎሎወር ከፈለጋችሁ ላይ 200 አካውንት ፎሎ አድርጋችሁ 200 ኮይን መሰብሰብ አለባችሁ። ከዛ በኋላ ያለውን ደግሞ እዚህ ፎሎ አድርገን ከጨረስን በኋላ አሳያችኋለሁ። እዚህ ቪዲዮ አሁን 100 ፎሎወር እንዴት እንደምናገኝ ነው የሰራው። ስለዚህ 200 ኮይን መሰብሰብ አለብኝ ማለት ነው። 200 ኮይን ለመሰብሰብ ደግሞ እያንዳንዱ ፎሎ እያደረኩ ወይ ላይክ አድርግ የሚለኝ ካለም ላይክ እያደረኩ ሄዳለሁ። እንደገና ደግሞ ኖ አክቲቭ ኦርደርስ ፋውንድ ካለም ሪፍሬሽ ኦርደር የሚለውን እየነካን ሪፍሬሽ ማድረግ እንችላለን። ሪፍሬሽ ያደረግን ኦርደሮች እንዲመጡልን ማድረግ እንችላለን ማለት ነው። ስለዚህ እስካሁን ያያችሁትን ስቴፕ በደንብ ተከተሉ። እኔ እስከዛው 200 ፎሎወርስ እስከዛው 200 ኮይንስ እስክሰበስብ ድረስ ፎሎ አደርጋለሁ ማለት ነው።
በሚያስቸግራችሁ ቁጥር ሪሎድ ኦርደር እየትሉታላችሁ። ካልሆነ ደግሞ ተመልሳችሁ ሄዳችሁ እንደ አዲስ መክፈት ትችላላችሁ። ከመጣላችሁ ሪሎድ ትሉታላችሁ፣ ፎሎ ታደርጋላችሁ ማለት ነው። እንደገና ደግሞ በቀን የሚሰጠን ላይክ ቻሌንጅ አለ። 60 ፎሎ ካደረጋችሁ 60 ኦርደር ከሰራችሁ 50 ኮይን ይሰጣችኋል። 120 ከፎሎ ካደረጋችሁ ደግሞ 100 ኮይን ይሰጣችኋል ማለት ነው። ስለዚህ ስለማግኘት ትመለሱና ዴይሊ ቦነስ ከሚለው ገብታችሁ ክሌም ማድረግ ትችላላችሁ። ከዛ በኋላ ተመልሳችሁ አንሊሚትድ ኮይን ወደሚለው ገብታችሁ መስራት ነው። ኦርደራችሁን መስራት ማለት ፎሎ ማድረግ ነው። እንደገና እንደዚህ ኤረር ያለ የሚያስቸግራችሁ ከሆነ ደግሞ ኦኬ ያላችሁ እየተመለሳችሁ ኦኬ ያላችሁ ተመልሳችሁ ገብታችሁ ፎሎ ማድረግ ትችላላችሁ። ይሄ ደግሞ ሪፈር አድርጉ ለጓደኞቻችሁ ነው የሚል። ሪፈር ስታደርጉ መጀመሪያ ላይ የሚጠይቀው ይሄን ኮድ ማስገባት አለባችሁ። እኔ ሪፈር ስላደረኳችሁ እቺን ኮድ ማነው ሪፈር ያደርጋችሁ የሚለው መጀመሪያ ላይ እሷን ኮድ ማስገባታችሁ እንዳትረሱ። 200 ፎሎወርስ እስኪሆን ድረስ አሁን 200 ፎሎ አድርጌ እመለሳለሁ። በተከታተሉ ኦኬ አሁን ፎሎወራችን ጨርሰናል። ስለዚህ ፎሎ ማድረግ ኦርደራችን ስለጨረስን እንመለስና ጌት ፎሎወር እንለዋለን። ከዛ ጌት ፎሎወር ካልን በኋላ እዚህ አካውንት ላይ የምናስገባው ፎሎወር የምንፈልግበት ዋናው አካውንታችን ነው ማለት ነው። አሁን የኔና ዋና አካውንት እዚህ አስገባለሁ። መጀመሪያ ግን ስንት ፎሎወር እንዳለኝ ላሳያችሁና እንዴት እንደሚጨምር ላሳያችሁ። አይታችሁ እስካሁን 945 ፎሎወር ነው ያለኝ እዚህ ጋር። ሪፍሬሽ ያደረኩት ነው፣ ምንም ለውጥ የለም። ስለዚህ እንመለሳለን፣ ሰብሚት እንላለን። ከዛ ፎሎወራችን ሊሚቱን እንመርጣለን። ቅድም እንደነገርኳችሁ ለአንድ ፎሎወር 2 ኮይን ስለሆነ እኛ 200 ነው ያለን። አንድ ፎሎወር በ2 ኮይን 100 ፎሎወር ማለት ነው። ኮይኑን መጨመር ትችላላችሁ፣ ግን ኪሳራ ነው። ሙላችሁ ቦለስ ኮይን ታደርጉት ምን ይመጣላችኋል። ከዛ ፕሌስ ኦርደር እንላለን። አንድ ኦርደር ካደረጋችሁ በኋላ ደግማችሁ ሌላ ኦርደር አታደርጉ ነው የሚለው። እንደገና ደግሞ 100 ፎሎወር አዛችሁ 105 ከሆነ የአምስቱ 10 ኮይን ኔጌቲቭ ይገባባችኋል። እሱን ደግሞ አስተካክሉ ማለት ነው። እንዲያስተካክልላችሁ እናንተ ገብታችሁ መልሳችሁ ፎሎ ማድረግ ማለት ነው። አሁን 945 ፎሎወር ነው የነበረኝ። በፍጥነት እየጨመረ እንደሆነ ያያችሁት ነው። እዚህ ጋር ከአንድ ሰከንድ በፊት ፎሎወሮች አሉ 23 እና እዛ በላይ 25 ፎሎወሮች በአጠቃላይ አሉ። እየጨመረልኝ ያለው። ስለዚህ እዚሁ ላይቭ ላይ እንዴት ፎሎወራችን እንደሚጨምር አሳያችኋለሁ። በዚህ 2 ደቂቃ ባልሞላ ጊዜ ውስጥ 100 ፎሎወራችን እንዴት አኮምፕሊሽ እንደሚሆን አሳያችኋለሁ። ስለዚህ አሁንና እዚህ ከእናንተ የሚጠበቀው ላይክ 1000 ኮይን መስራት ትችላላችሁ። 1000 ፎሎ ያደረጋችሁ ማለት ነው። ከዛ 500 ፎሎወር ታገኛላችሁ ማለት ነው። ኢቭን ከዛ በላይ ማግኘት ትችላላችሁ፣ እንደናንተ ነው። ሌላው ደግሞ በጣም ብዙ ፎሎ ባደረጋችሁ ቁጥር ኢንስታግራም አካውንት ሊሚት ስለሚያደርግ ፎሎ እና ፎሎ ማድረግ የምትችሉትን በቀን ላይ 15-20 ደቂቃ እየቆያችሁ ሊሚቱ ሲደርስ 15-20 ደቂቃ እየቆያችሁ ከዛ በኋላ ፎሎ ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ያያችሁት ነው፣ በሰከንዶች ነው እየጨመረልን ያለው። ደቂቃውን 1 ደቂቃ ነው የሆነው። በአንድ ደቂቃ ውስጥ ላይክ 30 ኦር 20 ምናምን ፎሎወር ነው የቀረን ሊሚታችን ጋር ሊደርስ። እኛ 1045 ከደረሰ 100 ፎሎወራችን ሞልቷል ማለት ነው። 1034 ጋር ደርሰናል። ያው እዚህ ያያችሁት ላይ ፎሎወር እየጨመረ እየሄደ ነው። ስለዚህ እናንተ ይሄን ቪዲዮ ከወደዳችሁት ላይክ፣ ሰብስክራይብ እና ለጓደኞቻችሁ ሼር ማድረግ እንዳትረሱ። ኮሜንት አድርጉ። የተመቻችሁ ነገር ካለ ያልተመቻችሁ ነገር ካለም ኮሜንት አድርጉና እናስተካክላለን። አሁን ፎሎወሬ 48 ደርሷል። ስለዚህ
ሊሚቱ ጨርሰናል ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ የተለያዩ እንደዚህ ጠቃሚ ቪዲዮዎችን እንዴት ኢንስታግራም ፎሎወር እንደምታገኙ በሌላ ቪዲዮ ይዤ እመጣለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።